ሀይ ቤቲ ነኝ። ዛሬ ደግሞ ማሳያችሁ ስለ ኮኦርዲኔት ጂኦሜትሪ ነው። በዚሁም ደግሞ የምናየው ስለ ስትሬት ላይን እናያለን እና እነ ኮኒክ ሴክሽን ዋናው ኮኦርዲኔት ጂኦሜትሪ እንግዲህ ዋናው ቢ ነው። ሁሉ የምንማረው ስለ ኮኦርዲኔት ጂኦሜትሪ ከተባለ አብዛኛውን ጊዜ ሞሮፍ ስለ ኮኒክ ሴክሽንስ ነው። እነ ሰርኮ፣ እነ ኤሊፕስ፣ እነ ፓራቦላስ፣ ሃይፐርቦላስ እነዚህ ነው ከቨር የሚያደርገው። ግን ከሁሉ በፊት ግን ቅድሚያ ስትሬት ላይን እንደ ፕሪሪኮዚት ስለሆነና ማወቅ ያለብን ነገር ስላለ ነው ስትሬት ላይንን ከበር ማድረግላችሁ። በዛውም ውስጥ ደግሞ ሀው ቱ ፋይንድ ኢኩዌሽን ኦፍ ላይን እናያለን። እንዴት አድርጋችሁ አንድ ኢኩዌሽን ተሰጥቷችሁ ስሎፑን፣ ዋይ ኢንተርሴፕቱን እንዲሁም ደግሞ ፖይንት ቱ ስሎፕ ተሰጥቷችሁ ደግሞ በተለያየ መልኩ ከበር የምታደርጉበትን እኔ ጥያቄ ቢሰጣችሁ ሶልቭ ማድረግ የምትችሉበትን ኤግዛምፕል ነው የምሰጣችሁ። ሀው ቱ ቴል ደግሞ ኢፍ ቱ ላይንስ አር ፓራሎል ኦር ፐርፐንዲኩላር የሚለውንም ደግሞ እናያለን። አንግል ኦፍ ኢንክሊኔሽንም ደግሞ እናያለን ምን ማለት እንደሆነ እና ደግሞ ሰዓት ካለን ደግሞ ዲስታንስ ቢትዊን አ ፖይንት አንድ ላይን ኦር ፍሮም ዘ ኦሪጂን ቱ አ ላይን የሉትንም ደግሞ እናያለን። አይ ሆፕ ይህን ቪዲዮ ከጨረሳችሁ በኋላ አም ሹር ኤኒ ካይንድ ኦፍ ኩዌስችንስ ቢሰጣችሁ ኤግዛም ላይ solve you be able to solve any problems ነምበሩ ይለያይ እንጂ ዞሮ ዞሮ ስትራክቸሩ ከዚህ ከማሳያችሁ ውጭ አይሆንም። ኦኬ ቀጥታ እንገባለን። how to find equation of a line ብለን ነው የምንጀምረው ማለት ነው። አሁን equation of a line-ን እንዴት ነው የምንጽፈው ከሚለው ነው ማለት ማሳያችሁ። ብዙ ጊዜ የሚጻፈው y equals mx plus b ወይም አንዳንድ ጊዜ y equals ax plus b እንድትባሉ ትችላላችሁ። ግን most probably ይሄኛው ነው ኮመን የሚሆነው እና ማንኛውንም ላይን ለመስራት you just need two points. If you have ሁለት ፖይንት ቢኖረኝ እነዛ ሁለት ፖይንት ሁሌም ላይን መስራት እንድችል ያደርጉኛል ማለት ነው። ፖይንቶቹ እንደዚህ ሆኖ ቀጥታ ሊሆን ይችላል ወይም ፖይንቶቹ እንደዚህ ሆኖ ሆሪዞንታል ላይን ሊሆን ይችላል ወይም at an angle ሆነው እንደዚህ ሊሆን ይችላል ማለት ነው አንግል ያለው። ግን አተ መጨረሻው ምንድነው ማለት ነው? ዞሮ ዞሮ ሁለት ፖይንት ከተሰጠኝ ላይን መስራት እንደምችል ነው ማለት ነው የሚያሳይ። ስለዚህ y equals mx + b የሚለው ጀነራል አጻጻፍ ነው። በቁጥር ደግሞ ስናየው እና አሁን ይሄን ለምሳሌ ምን ማለት ነው m የሚለው ብታዩ ይሄን ነው ስሎፕ የምንለው። ይሄኛው ደግሞ b ደግሞ y intercept የምንለው ይሄን ነው። ይሄ ማለት ዋይን ክሮስ የሚያደርገው የቱጋ ነው ማለት ነው። ዋይን ክሮስ የሚያደርግበት ፖይንት ማለት ነው ዋይ አክሲስን እንዲ ግሩፕ ድሮዊንግ አንድ ላይን ድሮ ብታረጉ እንደዚህ ባረግ አሁን እዚህ ጋር ax እንትኑ 0 ላይ ነው የክሮስ ያደርግ ያለው ስለዚህ ዋይ ኢንተርሴፕት የለውም። አሁን ግን እንደዚህ ባረግላችሁ እንዲ ባረግ ዋይን ክሮስ የሚያደርግበት ፖይንት ነው እንግዲህ ያው ስሎፕ ደሞ ማለት ነው ስቲፕነሱን የግራፉ ሃ እንደዚህ ለምሳሌ ግራፋችን እንዲ ሊሆን ይችላል ወይም ደግሞ እንደዚህ አንግል ያለው ሊሆን ይችላል ይሄ አንግል ያለው ሊሆን ይችላል ወይም ደግሞ በጣም ወደ ላይ ከፍ ያለ አንግሉ ትልቅ ደግሞ ሊሆን ይችላል ወይ እንደዚህ ሊሆን ይችላል ወይ እንደዚህ ሊሆን ይችላል። ስለዚህ ያችን የአንግሏን መጠን የስቲፕነሱን ነው የሚያሳየን ማለት ነው። ይሄኛው ደግሞ የሚያሳየን ስቲፕነስ ኦፍ ላይን ማለት ነው። ይሄኛው ደግሞ ዋይን ክሮስ የሚያደርገው የቱጋ ነው የሚለውን ነው የሚያሳየን ማለት ነው። አሁን እነዚህ y equal to mx + b ምን እንደሆነ ካወቀን ቀጥታ በቁጥር ደግሞ እናያለን ማለት ነው። ለምሳሌ እንደዚህ ቢሰጠን y equals to x + 1 ብሎ ቢሰጠን አሁን ይሄ ቀጥታ ምን አቋለም እንደሆነ ማለት ነው ስሎፕ ነው። ስሎፓችን 2 ነው እንላለን። y ኢንተርሴፕታችን ደግሞ1 ነው እንላለን ማለት ነው። አብዛኛው ጊዜ የሚሰጣችሁ ፖይንት ነው። ፖይንት ይሰጣችሁና ሁለት የተለያየ ፖይንት ይሰጥና ለምሳሌ ፒ እና ኪ ወብንላቸው ሁለት ፖይንቶች ይሰጣናል ማለት ነው። ለምሳሌ 16 ወይ ደሞ 45 whatever የሆነ ፖይንት ይሰጣንና እነዛ ሁለት ፖይንት ከተሰጠን በእነዛ ሁለት ፖይንቶች ስሎፑን ፈልጉ ዋይ ኢንተርሴፕቱን ፈልጉ ኢኩዌሽን ኦፍ ላይኑን ፈልጉ ተብለን እንጠየቃለን ማለት ነው። ስለዚህ እነዚህን እንዴት አድርገን ነው ሶልቭ ማድረግ የምንችለው የሚለው ነው እንግዲህ ሞር ፎከስ የምታደርጉት። ስለዚህ ፖይንቱ x1 y1 ብንለው ለምን እንደዚህ ስፔሲፊክ ቁጥር ሳይሆን በቃ ይሄ እዚህ ጋር 16 አልኩት እንጂ ሌላ ቁጥር ሊሆን ይችላል። ስለዚህ ጀነራል አድርገን x1 እንበለው ሁለተኛውን y1 ደግሞ y1 እንበለው የመጀመሪያው ፖይንት ማለት ነው። ሁለተኛውን ፖይንት ደግሞ ኪዋችንን ደግሞ
ማንን በላት? x1 x2ን በላት ለመለየት y1 ደግሞ y2ን በላው። አሁን ሁለት ፖይንቶች ቢሰጡን የፈለገ አይነት ቁጥር ቢሆን እዚህ ጋር ማለት ነው በቃ እንደዛ ብላችሁ ቁጥሩት ይሄ x1 y1ን የሆነ ቁጥር ነው ይሄኛውም ደግሞ የሆነ ቁጥር ነው የሚሆነው ኮኦርዲኔት ላይ ማለት ነው የፈለገ ቢሰጠን ምንድነው ማለት ነው እናደርጋው ስሎፑን ስንፈልግ ለይሄ ኢኳዥኑ ስሎፑን ስንፈልግ ምንድነው እናደርጋው ማለት ነው እንት ማለት m ነው ስሎፕ ለማግኘት y2 minus y1 over x2 minus x1 ይሄ ምንድነው the slope of any line ማለት ነው ምንም አይነት ቁጥር ቢሆን ማለት ነው ላይን ለመፈለግ ሁለት ፖይንት ከተሰጣችሁ ስሎፑን ማግኘት በቃ ማቀናነስ ነው ማለት ነው y2 ማለት የሁለተኛው y2 ከy2 ላይ ይሄን y1ን መቀነስ እቺኛው ደግሞ የሁለተኛው ፖይንት x2 ነች ከx2 ላይ ደግሞ x1ን መቀነስ ከዛ እነዚህ አቀናነሳችሁትን ስታካፍሉ ምን ይሰጣችኋል ስሎፕ ይሰጣችኋል ማለት ነው ለምሳሌ ፖይንቶቹን እንደዚህ x እና y ብዬ ከመጨርሰው pያችን እንትን ቢሆን ለምሳሌ pያችን ብዙ ጊዜ ሲቀመጥ እንደዚህ አድርገው ነው የሚሰጧችሁ p ብለው ያው በፓረንቲሲስ ውስጥ ፖይንት ይሰጣል ማለት ነው 1 4 ቢሆን q ደግሞ 3 እና -2 ቢሆን እዚህ ላይ equation of lineአችን ማን እንደሆነ እንድንሰራ እንጠየቃለን ማለት ነው ስሎፓቹ ማን ነው ስሎፕ y intercept ማን ነው የሚለው ነው የምትጠየቁት ማለት ነው እነዚህ ብዙ ጊዜ required የምንለው ማለት ነው እና ይሄ ደግሞ given ስለዚህ you will be given እንደዚህ አይነት ፖይንቶች ከዛ በኋላ እናንተ እነዚህን እንድትሰሩ ትጠየቃላችሁ ማለት ነው። ስለዚህ እንዴት ነው የምንሰራው ማለት ነው? እናንተም ፖዝ አድርጋችሁ ከኔ ጋር ካልኩሌት አድርጉ። ማትስ እንግዲህ በማየት ብቻ ብዙ ጊዜ አንደርስታንድ አይደረግም። አብራችሁኝ ሶልቭ አድርጉና እየሰራችሁ ፖስት አድርጉና ሶልቭ አድርጋችሁ ሶሉሽኑን ከኔ ጋር ያስተያያችሁ በዛው በደንብ ነው የምትሰሩት ማለት ነው። አሁን ኦኬ ስሎፑን እንፈልግ። ስሎፓችን ምንድነው? y2 ማን ነው እንላለን። ይሄኛው ቶሎ ብለን ፖይንታችንን አንደኛውን x1 አንደኛውን y1 ብለን እናስቀምጣለን። ይሄን x1 ብንለው የመጀመሪያው ፖይንት ስለሆነ y ደግሞ yy ስለሆነ y1 ብንለው ይሄን ደግሞ x2 ብንለው ይሄኛው ደግሞ y2 ይሆናል ማለት ነው። ስለዚህ በስሎፓችን በተባባልነው መሰረት ስሎፕ ማለት y2 - y1 over x2 - x1 ስለሆነ y2አችን ማን ነው? y1አችን ደግሞ ማን ነው? 4 ነው ማለት ነው። x አችን ደግሞ x2 ማን ነው? 3 ነው። x1 አችን ደግሞ ማን ነው? 1 ነው ማለት ነው። በቃ አሁን ምን ይሆናል ማለት ነው? -2 -4 -6 3 - 1 ደግሞ 2 ይሆናል ማለት ነው። ይሄን ስንት እናገኛለን? -3 እናገኛለን ማለት ነው። ስለዚህ ስሎፓችን -3 ነው ብለን ወዲያውኑ ሶልቭ ማድረግ እንችላለን ማለት ነው። አሁን ታዲያ ምንድነው y intercept ያስፈልጋል? equation of the line ለመስራት የሚያስፈልገን ምንድነው? y equals mx plus b ነው አይደል እንዴ? mx plus b አድርገን ለማስቀመጥ ስሎፓችን ብቻ ነው ያወቅነው አሁን ይሄ ጎደለ ማለት ነው። b እንዴት አድርገን እናገኘው ደግሞ የሚለውን እናያለን። b ለማግኘት ምን ማድረግ ያለብን ይመስላችኋል? እስቲ እናንተ ደግሞ ትንሽ ደቂቃ አስባችሁ እንዴት አድርጌ ነው b ማገኘው ብላችሁ ደግሞ think about it። ኦኬ ስለዚህ b ለማግኘት ምንድነው አላችሁኝ? መልሱን ኦርሞ ሰርታችሁታል እየተስፋ አረጋለሁ። b ለማግኘት ምንድነው እናደርገው? አንዱ ፖይንት እንጠቀማለን። ወይሄንን ወይሄንን ፖይንት ተጠቅመን equation ላይ ይሄ ያገኘነው አለ አይደለ y equals mx plus b ብለን ለኛ y equals m አችንን ኦሬዲ ስላገኘነው -3 እንደሆነ -3x plus b ነው። አሁን ይቀረን b ነው። ስለዚህ ፖይንቱን እንተካለን ማለት ነው። ያን b ለማግኘት ይሄን b ለማግኘት x አችን ላይ x አንዱን የአንዱን x ብንተካ y ውም ላይ ደግሞ የአንዱን y ብንተካ b ይቀራል ማለት ነው። ለምሳሌ ይሄን መምረጥ እንችላለን ከፈለግን 1 እና 4ን ከፈለግን 3 እና -2 ከተሰጡን ሁለት ፖይንት ውስጥ የቀለለንን አይተን በሁለቱም ብንሰራ ሶሉሽኑ አንድ ነው። ስለዚህ የቀለለንን እንወስዳለን። ለምሳሌ 1 4ን መውሰድ ፈለኩኝና 1 4ን ወሰድኩ ልበል። ስለዚህ ምን አረጋለሁ? ሁሉ ላይ የተሰጠኝ ለምሳሌ ፖይንቴን 1 4ን ነው መውሰድ ብዬ ካሰብኩ ፒን ወሰድኩት ማለት ነው። ፒን ወሰድ ምን ነው ማረጋው? y ላይ 4 ከተታለው equals -3 x ላይ ደግሞ times 1 ማለት ነው። ምክንያቱም 1 ስለሆነ እዚህ ጋር plus b ይሆናል ማለት ነው። አሁን ይሄን ሶልቭ ስታደርጉት ምን ይሆናል? 4 equals -3 plus b ሆነ ማለት ነው። አሁን b ን ማወቅ እንችላለን ማለት ነው። እንደማንኛውም equation solve እንደምናደርገው both sides +3 +3 አድርገን እዚህ ጋር 4 plus 3 equals b ይሆናል። b ያችን ምን ሆነ ማለት ነው? 7 ሆነ ማለት ነው። አሁን b 7 መሆኑን አወቅን ማለት ነው። ግን ምን ሆነ ስጄ ነው?
ዋን እና ፎርን ወስጄ ነው። ኦኬ ግን የመጀመሪያውን ፖይንት ወሰድ ባልፈልግስ ሁለተኛውን ፖይንት ነው መጠቀም ፈልገው ልትሉ ትችላላችሁ አይደል? instead of 1 4 how what if i use 3 and minus 2 ብላችሁ ካሰባችሁ ደግሞ ተከከል ነው። ስለዚህ 3 and minus 2 ደግሞ ወስዳችሁ ብትሰሩ አንድ አይነት መምጣት አለበት ማለት ነው። ስለዚህ በዚህኛው ኬስ ኪው ደግሞ ወሰደ አንድ ሰው እንበል ኪው ማለት እና minus 2 እናረጋለን ማለት ነው። አሁን 3 እና minus 2 ኮሰድን ኢኳዥናችን ምን ነበር የደረስነው? y equals mx plus b ያችን አቀለነው ወደ y equals ስሎፑን ስላገኘን minus 3 ያደርገን minus 3x plus b ላይ ነበር። አሁን b-ን ልንፈልግ ነው በpoint 2 point ሁለተኛ point ወስደን ማለት ነው። ስለዚህ ምን አረጋለሁ ማለት ነው? x ላይ የxን value ከተታል minus 3 y-አችን ምን ሆነ? y ላይ minus 2 ከተታል equals minus 3 times x ደግሞ ማለት ነው 3 ነው አይደል? 3 plus b ይሆናል ማለት ነው። ይሄ minus 2 equals minus 9 plus b ይሆናል ማለት ነው። ስለዚህ ነው ደዛ ስትወስዱ minus 2 plus 9 ይሆናል equals b. ስለዚህ bያችን ምን ሆነ ማለት ነው? 7 ሆነ ማለት ነው። ስለዚህ ሁለቱም የትኛውንም point ብትወስዱ የምታገኙት solution the same ነው። ለዛ ነው matter የማያደርገው once you find the slope you can take any of those two points ማለት ነው። መጀመሪያውን ሊሆን ይችላል ሁለተኛውን ሊሆን ይችላል የፈለገውን point ወስዳችሁ b ለማግኘት ትጠራላችሁ በማቀናነስ ማለት ነው። regular algebra በመስራት b ታገኛላችሁ። b ከሰራችሁ በኋላ equation of a line ማን ሆነ ማለት ነው? already ማንን አግኝተናል? ስሎፓችንን አግኝተናል። ስሎፓችን minus 3 ነው ብለናል። y ኢንተርሴፕታችንን አግኝተናል ፖይንቶቹን በመጠቀም 7 ነው ብለናል። ስለዚህ ኢኳዥኑ ምን ይሆናል ማለት ነው? y equals mx plus b የሚለው ላይ እስኪ ቀጥታ m ላይ minus 3 መተካት ነው x እንዳለ ይሆናል plus y ላይ ደግሞ 7ን y ኢንተርሴፕታችንን መተካት ነው ማለት ነው። ይሄ y equals እንዳለ። ስለዚህ equation of a line ሁለት ፖይንት ተሰጥቷችሁ equation of a line ለመፈለግ ምንም ነገር ከባድ አይደለም። መጀመሪያ ላይ ስሎፑን ትፈልጋላችሁ። ስሎፑን ካገኛችሁ በኋላ y ኢንተርሴፕቱን ለማግኘት መጀመሪያ ስሎፑን ትፈልጋላችሁ። ስሎፑን ካገኛችሁ በኋላ y ኢንተርሴፕቱን ለማግኘት ወይም የመጀመሪያውን ፖይንት ወይ ሁለተኛውን ፖይንት በመውሰድ ካልኩሌት ታደርጋላችሁ ለb ማለት ነው። bን ካገኛችሁ በቃ አለቀ ማለት ነው። ይሄ መጀመሪያውን ፖይንት ወስደን ያገኘነው ነው። ይሄ ደግሞ ሁለተኛውን ፖይንት አግኝተንም ይዘን ተጠቅመን ቢሆን እምነን ነው ማለት ነው። ከዛ ሁለቱን ካገኘን ስሎፕና y ኢንተርሴፕት ካገኘን ማንኛውንም ኢኳዥን እንደምንጽፈው y equals mx plus b በሚለው y equals minus 3x plus 7 ብለን እናስቀምጣለን ማለት ነው። ስለዚህ i hope ምንም አይነት ጥያቄ ቢሰጣችሁ ሁለት ፖይንት ተሰጥቷችሁ ስሎፕ እና y ኢንተርሴፕት እና ኢኳዥን ኦፍ ላይኑን መስራት ቀላል እንደሆነ እንደምትብላችሁ እንደምታስቡ ተስፋ አደርጋለሁ። አሁን ደግሞ ሌላ ደግሞ በምን አይነት መልኩ ልንጠየቅ እንችላለን የሚለውን ደግሞ ሌላ ደግሞ ኤግዛምፕል አሳያችኋለሁ።